ፖለቲካዊ ሆነ ሃይማኖታዊ እንዲሁም ሌላ ግብን ለማሳካት ንጹሃን ላይ ጥቃት ማድረስ የህይወት የአካል ጉዳትና ሌሎች የወንጀል ተግባራትን በተናጠልም ሆነ በቡድን መፈጸም ሽብርተኝነት ነው ሲል የሽብር ተግባርን ይተረጉማል የተባበሩት መንግስታት የጸጥታው ምክር ቤት ሬዞሉሽን 1566 2004። ከዚህ ጥቅል ትርጓሜ በተጨማሪ ስቴት ቴሮሪዝም በሚሉት የሽብር አይነት ደግሞ አንዳንድ መንግስት በራሳቸው ህዝብ ላይ የሽብር ጥቃቶችን እንደሚፈጽሙ ያወሳል። ይህም አይነት ሽብር ልክ እንደ ሌሎቹ የሽብር አይነቶች በዋናነት ስድስቱ ዋና ዋና የሽብር ተግባራት እንደሚፈጸሙበት የዘርፉ ምሁራን ያስረዳሉ። አላማውም የራስን ህዝብ አሸብሮ በኃይል መግዛት ስለመሆኑ ምሁራን ያስረዳሉ። ታዲያ ይህ የሽብር ተግባር ዛሬ ላይ ኢትዮጵያን በህገ ወጥ መንገድ በተቆጣጠሩ ፋሽስት ቡድኖች እየተፈጸመ ስለመሆኑ በትግራይ ህዝብ ላይ እየተካሄደ ያለው ወረራ ማሳያው ነው። የሽብር ቡድኖች የሚያሟሏቸውን የሽብር ተግባራት ስልጣን ላይ ያለው ቡድን አንድ በአንድ እየተገበራቸው ስለመሆኑ በተለያየ መንገድ እየተገለጸ መጥቷል። መግደል፣ አካል ማጉደል፣ ማህበረሰብ እንዳለ በሚሊዮኖች የሚቆጠሩ ሰዎችን የጤንነት ሁኔታ ልክ የተዘረዘሩት ከመጠን በላይ ነው። አብይ አህመድና አጋሮቹ የሚያሟሏቸው ከነዚህም ውስጥ የመጀመሪያውና ዋናው የሽብር ተግባር ግድያ ነው። የራስን ሐሳብ በኃይል ለመጫን መሞከርና አለፍ ሲልም የማይፈልጉትን ሰው በግድያ የማስወገድ ተግባር በኢትዮጵያ ባለፉት 3 አመታት ሲደረግ የመጣና እንደ ህዝብ ደግሞ በትግራይ ህዝብ ላይ በተጠናከረ መልኩ ባለፉት 1 አመት ተኩል ጊዜያት ሲሰራበት ቆይቷል። የትግራይ ህዝብ በተናጠልም ሆነ በጅምላ በጥይትም ሆነ በረሃብና በበሽታ የሞት ሰለባ ሆኗል። ሁለተኛው የአሸባሪዎች የሽብር ጥቃት መገለጫው የህብረተሰብን ደህንነት አደጋ ላይ መጣል ነው። ይህም ቢሆን በትግራይ ህዝብ ላይ በተደጋጋሚ የተቃጣና እየተቃጠ ያለ ተግባር ነው። የትግራይ ህዝብ የተረጋጋ ህይወት ከመኖር ይልቅ እለት ተእለት ኑሮውን በከባድ ብረትና በአየር ድብደባ ስጋት ውስጥ እንዲኖር ግድ ሆኖበታል። በዚህ ምክንያት ደህንነቱ ላይ አደጋ ተደቅኖ ይገኛል። ሶስተኛው የሽብር ተግባር ደግሞ የንብረት ጉዳት ስለመሆኑ የዘርፉ ምሁራን ይናገራሉ። ይህም የሽብር ጥቃት በትግራይም ሆነ ከትግራይ ውጭ በሚገኙ የመንግስትና የህዝብ ሀብቶች ላይ ያለምንም ምህረት የተፈጸመ ሲሆን የተጋሩን የልፋት ውጤት በዜሮ ያባዛል ና ወደ ኋላ ለመጎተት ሆን ተብሎ የተደረገ ስለመሆኑ በየጊዜው እየተነገረ መጥቷል። አራተኛው ከአሸባሪዎች ይቃጣል ተብሎ የሚታሰበው ጥቃት ደግሞ ተፈጥሯዊና ሰው ሰራሽ ቁሳዊና መንፈሳዊ ባህልንና ማንነትን የሚገልጹ እሴቶችን የማውደም ተግባር ነው። ልክ የማሊ አማጽያን የቲምቡክቱን ጥንታዊ ቅርሶች እንዳወደሙ ሁሉ በዚህም ዘመን የትግራይን ህዝብ የቀደሙ እሴቶች በቻሉት መጠን ሲዘርፉና ሲያወድሙ እንዲሁም ሲያቃጥሉ ዓለም በይፋ ታዝባለች። በአምስተኛ ደረጃ የምናገኘው የሽብር ጥቃት ደግሞ ህዝባዊ አገልግሎቶች ሰዎችን ማቋረጥ ነው። ትግራይ ዛሬ ሙሉ በሙሉ ለማለት በሚያስደፍር መልኩ ህዝባዊ አገልግሎቶች ተቋርጠውባት ይገኛል። የትግራይ ህዝብም የስልክ ኢንተርኔትና የትራንስፖርት አገልግሎቶች ተነፍገውት እጅግ ከባድና ኋላ ቀር ህይወት እያሳለፈ ይገኛል። ስድስተኛውና የመጨረሻው የሽብርተኞች የሽብር ተግባራቸው ደግሞ እገታ ነው። ሽብርተኞች በስፋት ንጹሐንን ያግታሉ። ይህም ጥቃት በተጋሩ ላይ በተለይም ከትግራይ ውጭ በሚኖሩ ተጋሩ ላይ ሲሰነዘር የነበረ ጥቃት ነው። ተጋሩ በመሆናቸው ብቻ ያለምንም ቅድመ ሁኔታ በጸጥታ ኃይሎች እየታገቱ እንደ መያዣ ሲታፈኑ ቆይቷል። ሌላው ቀርቶ ቤታቸው በማንኛውም ሰዓት ማንነታቸው ባልታወቀ ሰዎች ሳይቀር ሲበረበር እንደነበር ለማወቅ ተችሏል። መንግስት ነኝ የሚለው አካል ከእስር እንዲፈቱ በገንዘብ ሲደራደራቸው እንደነበር በቅርቡ አልጀዚራ ያወጣው ዘገባ ያሳያል። ኢትዮጵያ እንደ ሌሎቹ ሀገራት የጸረ ሽብር አዋጅን አዋጅ ቁጥር 652 ዝባር 2001 በህዝብ ተወካዮች ምክር ቤቷ አጸድቃ ሽብርተኝነትን ስትከላከልና አሸባሪዎችን ለህግ ስታቀርብ የነበረች ሀገር ዛሬ ላይ ግን ሽብርተኝነት መንግስታዊ ቁመናን ተላብሶ እያመሳት ይገኛል። ትላንት ቅዱሳን ያለቻቸውን እርኩሳን እያለች እርኩሳን ያለቻቸውን ደግሞ ቅዱሳን ብላ እየጠራች የቁልቁለት ጉዞዋን ተያይዛው ትገኛለች። ታዲያ አሸባሪው ማን ነው? እንደሚታወቀው አብይ አህመድ ከሽብር ድርጅቶች ጋር መስራት የጀመረው ገና ኢንሳ ሳይመሰረት ነው።